ደመቅ ያለ እሁድን በኢቢኤስ ቀጥሏል። ሁልጊዜ ስለ ጋብቻ ህይወት የምንማማርበት የባለትዳሮቹ ሰዓት ላይ ተገኘን። በዛሬ እንግዶቻችን ያደረግንላችሁ 19 ዓመት የትዳር ጥሩ ስኬታማ ጉዞ አላቸው። 3 ልጆችን አፍርተዋል። እንዲሁ ደግሞ የጋብቻና የቤተሰብ አማካሪም ናቸው። ወይዘሮ አለም ዘለቀ የመዋለ ህፃናት መምህር በመሆን 20 ዓመት አገልግላለች። ሴድስ የተባለ የበጎ አድራጎት ድርጅት ውስጥ ደግሞ የፕሮግራም አስተባባሪ ዳይሬክተር ናት። እንዲሁ ባለቤቷ መክብብ መክብብ አጥላባቸው የጋብቻና የቤተሰብ አማካሪ የቤተክርስቲያን ትልቅ አገልጋይ ናቸው። ወደዚህ ጋብዛችኋለሁ። እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ነው? እንዴት ነው? ብርዱ እንዴት እያረጋችሁ? ብርዱ ጋብቻ ላይ ብርድ የለም? ዛሬ ሞቅ ሞቅ ይላል ቤቱ። ብቻኝነት ነው መጥፎ ይላሉ ብዙዎች። ልክ ነው ወይስ? እውነት ነው። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። መልካም። የእናንተን እንግዲህ የትዳር ጉዞ ስናይ በተለይ ቤተሰቦቻችሁ በሁለታችሁም በኩል ያለ በተለይ ደግሞ መጋቢ በኩል ያሉ መሰረታችን ነው ምን መስለውና በቤተሰብ በጣም ትልቅ ትዳርን ከሚያከብር ቤተሰብ ረጅም የትዳር ጉዞ ካደረገ ቤተሰብ የተገኛችሁ ናችሁና እንዴት ተዋወቃችሁ ከሚለው ጥያቄ ቀጥሎ ከቤተሰብ ምን የወረሳችሁት ነገር አለ ለትዳራችሁ ስኬት የሚለው አጠራርጋችሁ እንጀምር። በጣም ደስ ይላል በቅድሚያ ይህንን እድል ስላገኘን እኔም እጅግ አድርጌ አመሰግናለሁኝ። አስተማሪ ሆኖ ከተገኘ ደግሞ ተሞክሯችን ይህንን መልካም ነገር ሼር ለማድረግ በጣም ደስተኞች ነን። ሞር ባለቤቴ ብዙ የምትለው ነገር አለ። እኔ ግን ማስታውሰው በወቅቱ የዛሬ እንግዲህ ወደ ኋላ ወደ 19 ዓመት ነው የምንሄደው። በጮኝነት ወደ 5 ዓመት አብረን አሳልፈናል። እና የዛን ጊዜ በቤተክርስቲያን ውስጥ እኔ ኪቦርድ ጫወት ነበረ፣ ደግሞ አገለግል ነበረ። እና እሷም ደግሞ በጣም በትጋት በመዘምራን ውስጥ ታገለግል ነበረ። ያኔ እንግዲህ ለመተያየት እድሉን እዛ አገልግሎት ቦታ ላይ ነው ያገኘ ነው ማለት ነው እድሉን። ያው እኔም ሳይ እሷም ስታይ መጨረሻ ላይ ከዓላማ አንጻር በልባችን ውስጥ ከተጸነሰው ራዕይ አንጻር መዋደዱ እርስ በርስ ደግሞ መተያየቱ እየጨመረ ሲመጣ ያው እዛ ቦታ ላይ ለመተዋወቅ እንግዲህ ጅማሬ ነው ማለት ይችላል እንግዲህ። መልካም። እሺ ካንቺ ልጀምራለ። እንዴት ነበር መጀመሪያ ሴት ልቧ ውስጧ ይነግራታል ይላሉ ብዙዎች እንዳዩት የትዳር አጋርን የማወቅ ትልቅ ጸጋላት ይባላልና እንደ መምህርን ስታዩ ይሄ ሰውማ በቃ የትዳር አጋሬ ነው አልሽ ወይስ በጊዜ ቆይታ የመጣ ነገር ነው? ያው መጀመሪያ ላይ እንደዛ ብያለሁኝ። እሺ። እና አብረን እየሄድን ግን አንድ 3 አመት አብረን ከሄድን በኋላ በጣም ቁጥብ ነው፣ ብዙ አያወራም። እሱ እንደዚህ ወደድኩሽ ምናምን አይልም። እኔ ደግሞ ፈልጋለሁ እንደሱ። ሴቶች ይፈልጋሉ፣ ወንዶች ለምን እንደማይሉ አላውቅም። እንደ ነገር የልምዱ ይሁን አለመፈለግ ይሁን አይታወቅም። እዛ ቸርቹ ላይ እንመጣና ሻይ ልንጠጣም ስንገናኝ እንደው የጠዋቱ ፕሮግራም እንዴት ነው ሲል አይ ነገር የሚያዋጣ አይመስለኝም ብዬ በቃ ማቆም አለብን አልኩኝ ማለት ነው። እውነት? አዎ። እሱም እንግዲህ ካልሽ ብሎ አይሄድም። በቃ ቀለጥኩ። በቃ በዛው ባንዳፋለ ብሎ ሄደ። መምህር፣ 1 አመት ተለያየን። 1 አመት ሙሉ ማለት ነው። እኔም ያው በዙሪያ አይጠፋም አይደል አንዳንድ እንደው ዝም ብሎ የማያዛልቅ ግን በጣም የሚያባብል እንደሱም አይነት መንገድ የተወሰነ በቃ ጀምሬ ነበረ። በኋላም ያም አልሆነም ወደ ልቤ ተመለስኩ ማለት ነው። በጣም ልስት ነበር፣ ይሄን የመሰለ ባላጣ ነበር። እሱ ግን ያው እየጠበቀ ነበረ። በኋላ ላይ እንዴት ነው አሁን ሲል ኧረ እኔ እጅ ሰጥቻለሁ በቃ ካንተ ጋር ነኝ አልኩኝ። ከዛ ከተጋባን በኋላ ማን ነው አሪፍ ብትይ እሱ በልጦ አልተገኘም። ከዛ ወደ ጋብቻ ከመግባቱ በፊት ግን ያው ለካ ለሁሉም ጊዜ ያለው ብሎ ነው እኔ አላወቅኩም። እሱ ናይሽ በጣም ደስ የሚል ነው። ይሄ ትልቅ አስተማሪ ይመስለኛል። በተለይ አንዳንዶች እህቶቻችን
ጊዜያዊ ነገር ይወደድኩ ሻበድኩ በቃ ካላንቺ ባልና ወደ ትዳር ሲገባ ሌላ ዓለም ይሆናል። አንዳንዴ ደግሞ ያንን እንፈልግና በጣም በተረጋጋ መንገድ ውስጥ ቁጥብ ሆኖ የሚያልፉ ሰዎችን ከጃችን ወጥተው ያው እንባክናለን። እውነት ለመናገር እግዚአብሔር ስጦታ መቼም ቢሆን ባይዘገይም ግን እንባክናለንና ምንድን ነበር መምህሪያን ተመረጋጋት ነገን ማሰብ መቻል ይሄ ከስሜት ይልቅ ራእይ ፈጣሪ ከፊት ማስቀደም ጥንካሬው ምንድን ነበር ከምን መጣ ይሄ መሰረት የሚለው እንዴ? ኦኬ በጣም አመሰግናለሁ። ምንድነው እሱ 3 አመት ቆይታችን እኔ እንግዲህ በጣም እንዳለችው በጣም ሪዘርቭድ ሆናለሁኝ ግን ከ3 አመት በኋላ የተቋረጠበት ምክንያት በደንብ በውል አስታውሳለሁ። ያ ምንድነው እሱ ከ3 አመት በኋላ ወደ ባይብል ኮሌጅ ኢንጌጅድ አድርጌ ነበር እና እዛ ደግሞ ትንሽ ጫና ነበር ከዛ ደግሞ በዛ ላይ ኑሮ ጫናም ነበር እንዴት አድርጌ ነው ይሄን ትዳር መመራው የሚል ሐሳብም ስለነበረ እስቲ ቆም ብዬ ተረጋግቼ ትንሽ ላስብ የሚል ሐሳቤ መጣ ማለት ነው። እና በማከል ግን ያንን አንድ አመት ካሰላሰልኩኝ በኋላ እኔም ወደ ልቤ ተመለስኩኝ ማለት ነው። እንደገና ነገሩን በማንሳት ቀጠልን እና ከጫና የተነሳ ነው ያቺ አንድ አመት የተቋረጠችበት ጊዜ ያንን ነው ማስተውሰው። አዎ ከዛ በኋላ እንግዲህ ወደ ጋብቻ ለመምጣት ብዙ መስፈርቶች ኖሩናል ብዙ ሚዛን አለው ነገን በማሰብ ውስጥ እንዲህ ቢፈጠርስ እንዲህ ቢሆንስ ተብሎ ደግሞ ይመሰረታል። እናንተ ስጋት ምን ነበር? ምናልባት ስጋት ሆኖ ያዘገየን ብላችሁ ምታስቡት ወይ ደግሞ ወደ ጋብቻ ገብታችሁ ምናልባት ከጋብቻ በኋላም ቢሆን ጊዜ ይኖረው ነበር ብላችሁ የተማራችሁበት ወደ ጋብቻ ለሚገቡ ሰዎች ከእናንተ ማያይዛችሁት ነገርን ጥሩ ነው። ዓለም ካንቺ ልጀምር። ያው የኔ የመጀመሪያ መስፈርት ሁሌም እንደምለው እማገባው ሰው በጣም እግዚአብሔርን የሚፈራ እንዲሆን ፈልግ ነበር። ሌላው መስፈርቴ ፊልድ ሜድ አሎድ አብሮኝ ሁሌም ይሆን በማንኛውም ሁኔታዬ ውስጥ ከጎን ሆኖ ማገኘው ሰው እል ነበር። እንደዚህ ሁለቱንም የሚያሟላ ሰው ነው በአጋጣሚ የሚገርም በጣም ደስ የፊልድ ማሄድ በጣም ነው የመጀመሪያ ሰው ሁሌ አብሮነት ሁሌ አብሮኝ የሚሆን ሰው እና ያው ፈሪሃ እግዚአብሔር ያለው የእውነትም እንደዛ እንዳሰብኩት አይነት እንደጠየቅኩት አይነት ሰው ነው መክብብ። ስቲል ነው እንግዲህ 25 አመት ሆኖናል ስንተዋወቅ በጋብቻ 19 አመት አለፈ ማይለወጥ ማንነት የሚገርም ባህሪ ያለው ሲላ በጣም ደስ የሚል ነው። መምህርስ አንዳንድ የቤተክርስቲያን አገልጋዮች ረጅሙን ጊዜ አገልግሎት ላይ ይሆናሉ የቤተሰብን ጊዜ እንደውም ይባላል ውጪ ላይ ብዙ ሰዎች በተዳራቸው ይማሩባቸዋል ቤት ላይ ደግሞ የጊዜ መጨናነቁ መጣበባልና አንዳንድ ጊዜ ላይ አጥራቸው ይችላል ይላሉ። ረጅሙን ያገልግሉት ጊዜ ከዛ ደግሞ ሚስት ደግሞ አብሮ ሁሌ እንዲሆን የምትፈልግ ሚስት ናት ልጆችም እንደዛው እንዴት ነው መንፈሳዊ ህይወትና ትዳርን ልጆችን የምትመራበት ጥበብ? ያ ምን አሁን ቀደም እንደተባለው እንግዲህ ለመምረጥ እንደምክንያት የሆነው ትዳርን በጣም በተሻለ መንገድ ለመምራት ሷን ስመርጥ ሁለት ነገሮች በተለይ ማንሳት ይችላልሁ። አንደኛው ከራይ ጋራ ወደፊት ከመሰራው በልቤ ከተቀመጠው ነገር ጋራ ፊት አድርጋለች አታድርግም የሚለው ጥያቄ ነው። ደግሞ ዋናውና የሚቀጥለው ነገር ደግሞ ፍቅር ነው። እግዚአብሔርን በመፍራት በጣም እርስ በርሳችን ፊት መደራረግ ምን ይችላልበት የፍቅር ህይወት መምራት እንችላለን ወይ የሚለው ነገር በጣም ሚዛን ደፍቶ ያገኘው ሁለት ነገር ነውና በጣም ትልቁ ነገር በተለይ ከራአይ አንጻር በትጋቷ ባላት ከኔ ጋራ ባለ ሂደት በጣም ፊት ምታደርግ ሆና ስላገኘዋት ይሄንን በዚህ መልኩ እንደዚህ አይነት አቅጣጫ ይዞ ለመሄድ በጣም ትክክለኛ ምርጫ ነው ብዬ ነው የወሰንኩት ማለት ነው። መልካም አለምስ ምን ነበር ወደ ጋብቻ ስትገቢ? ሁሉም ሴቶች እንግዲህ ወደ ትዳር ወደ ጋብቻ ጥሩ የትዳር ህይወት እንዲኖራቸው ይመኛሉ ግን ምርጫ ላይ ወይም ህልም ላይ ወይም ደግሞ
ለነሱ ትርጉም የሚሰጣቸው ቦታ አለባቸውስ ቦታ ያለው ነገር ነው ትዳር የሚፈልገው ነገር ደግሞ የተለያየ ይሆናል ምን ትመክሪያለሽ ለሚመለከቱን ወጣቶቻችን እንደ ወደ ትዳር ቢገቡ በዚህ በዚህ መንገድ ራሳቸውን ብታዩ በዚህ በዚህ መንገድ ትዳር አጋራቸውን ብትመርጡ የምትዩ ምን አለ ካንቺ ተሞክሮ ምንድነው መጀመሪያ ያው እድሜ ለትዳር ደርሶ ነበር የኔ እድሜ ማለት እና ሰው ብቻውን ይሁን ዘንድ መልካም አይደለም አይደል መልካም ባልሆነው ዞን ውስጥ መቆየት አልፈልግም ነበር ምቾት አይሰጠኝም ያኛው ማለት ነውና የግድ በቃ ራሱ ይገፋሻል አጋር ፈላጋ የሚወድሽን ሰው ትፈልጊያለሽ የሚሰማሽን ሰው የኔ የምትዩ ሰው ትፈልጊያለሽና በትክክል እንደዚህ አይነት ፊሊንጎች ነበሩ ኦ ይሄ ማለት በቃ ሰው ብቻውን ይሁን ዘንድ መልካም አይደለም የተባለው በቃ ራሱ ድሜ ይነግራሉ ብያስብ እና ለራሴም ከ21 አመት እስከ 25 አመቴ ማግባት አለብኝል ነበር ልጅ ሆኜ ራሱ ማለት ነውና just ያ ድሜ ሲደርስ ማግባት እንዳለብኝ አስብ ስለነበር መጀመሪያ መጸልይ ነበር የእውነቱን ስነግርሽ ማለት ነውና ቀላል ተቋም ነው ብዬ አላስብም ትዳር አልፈራውም ደሞ ቃቅልዬም አላየው ምክንያቱም ከባድ ኃላፊነትም ስለሆነ ማለት ነው ትዳር ላይ ውጤታማ ካልሆንሽ ትውልድ ላይ ውጤታማ አትሆኝ በብዙ ነገር ትባክኛለሽ ትዳሩ ላይ በጣም ውጤታማ የሆነ ሰው ውጭ እንኳን ነገር ቢበላሽበት ቤት ባለው ነገር ተጽናንቶ መቀጠል ይችላል ውጭ ስኬታማ ሆኖ ቤቱ የሚያስጠላው ሰው ይኖራል በትዳሩ ስኬታማ ያልሆነ ሰው ማለት ነውና ምመኘው እንደዚህ አይነት ትዳር ነበር ደሞ አነብ ነበር ቀድሜ ለዚህም ነው ማለት ካነበብኩት ተነስቼ ስፈት ነው እንዴት ነው ያልኩት ማለት አነባለው ራሴን አዘጋጅ ነበር ምንድነው የሚጠበቅብኝ እንደ እግዚአብሔርም ቃል ሚስት ትገዛ ይላል እኔ ሬዲ ነኝ ወይ እሺ ለማለት ለመታዘዝ ሬዲ ነኝ ወይ ራሴን ቴስት አረግ ነበር ምን ምን ሁኔታዎችን ለመታዘዝ ማለት ሚከብደኝ ነገር ሊመጣ ይችላል ይሆን ይያልኩኝ ሁሉ አስብ ነበር እነዚህ ነገሮች ሁሉ አስቤ ስለገባው አሁን ለመታዘዝ አይከብደኝ ስቲል ማለት ነው ወደፊትም ለመታዘዝ አይከብደኝ ምንም ነገር ቢሆን እንደ ባርነት እንደ አሁን ምንድነው ዘመናዊነቱ መጣና አንተም ውጪ ነው የምትውለው እኔም ውጪ ነው የምውለው ስለዚህ አብረን ኪችን ካልገባን ሚል ማህበረሰብ እየተፈጠረ ነው አይደል ሚስት ግን እንደ ሚስት መሆን አለባት ብዬ አምናለሁ መገዛት አለባት ብዬ አምናለሁ መታዘዝ አለባት ብዬ አምናለሁ እሱ ደግሞ የቤቱ ራስ ነው ያው የሚጠበቅበትን ከሱ አንፃር ያደርጋል እኔ ግን የራሴን እኔ ብቁ ነኝ ብዬ አስብ ነበር ይሄን ማረግ ይችላልው ወይ በቃ ትረዳኛለህ ብዬ ቀድሜ ሁሉ ጸልይ ነበር እነቱን ስነግርሽ ማለት ነውና በዚህ ልክ ሬዲ ነበርኩኝ አንዳንድ ጊዜ ማለፍ የሌለብን ጊዜ አለ በጣም ወይ ራስ ወዳድ እንሆናለን ወይ ፈሪ እንሆናለን ወይ የሌላውን ትዳር እናይና ሳናስበው ጊዜያችን ያልፋል እኔ ምለው ሰው የራሱ ኑሮ ነው የሚኖረው ኢቭን እናትና አባቱንም ኑሮ አይኖር ተጽኖ ያመጣን ባልልሽም ማለት ነው ስለዚህ ደፍሮ ወደ አንድነት ወደ አብሮነት ቢገባ የራሱ ቃል ኪዳን አለው ትዳር የሚገርመው መከናወን መሳካት ይመጣል ከዛ በኋላ ኢቭን እኛ ስንጋባ ደሞዛችን በጣም ያስቅሻል በነገርሽ ማለት ነው 1000 ብር እንኳን አይሞላም ይወልታችን ተደምሮ አንድ ላይ ቤት ክራይ ከፍለን ነው ምን ኖር የነበረው በጣም ይገርም ነው ዛሬ ደግሞ እንደዛ አይደለም ራሱ የበረከት የስኬት የመረጋጋት ምንጭ ነው አንድ ሰው ትዳሩ ሲገባ እፎይ ይላል ያርፋል ማለት እቺ ትቦ ያኛው ይሆን ይያለ አይቀላውጥም ማለት ነው ኦሬዲ አርፏል ስለዚህ ከረፍት በኋላ ደግሞ ብዙ ነገሮች እየተረጋጉ ይመጣሉና በዚህ ምክንያት ሰው ሁሉ ወደ ትዳር ቢገባ ያው ከገቡ በኋላ ብዙ ቻሌንጆች አሉ ግን ጊዜው ባያልፍ ካለፈ በኋላ ደግሞ ለምኔ ነው ይመጣል ስለዚህ ራይት በሆነው ሰዓት ላይ ሰው አስቦ ቢወስን እላለሁ እኔ እንደዛ ስላደረኩ ተጠቅሜያለሁ በጣም ደስ ይላል አልጋ ባልጋ አይደለም በጣም ብዙዎች በትዳር ሲያልፉ ችግሩን አወሩም ይላሉ ብዙዎች ችግር የሚፈቱበት መንገድ የሚፈጠሩ ችግሮች ብዙ ናቸው በየቀኑ የእናንተ ችግር ምን ነበር እንደ ችግር ያያችሁት ከዛ በጊዜ ሄደት የፈታችሁበት መንገድ ሌሎችም በትዳር ውስጥ ችግር ቢገጥማቸው በዚህ መንገድ ቢያልፉት ደግሞ ጥሩ ውጤት ያገኛሉ የምትሏቸውን የችግር መፍቻ መንገዶቻችሁን እናውራ
መምህር ካንተ ልጀምር። ኦኬ ምንድነው እሱ ሁሉ ግዜ ያው የተለያየ ችግሮች ያጋጥማሉ። ለምሳሌኛ አሁን ከገጠመን ችግር አንድ ወቅት ላይ በጣም እየሰራሁኝ ያለ በጣም ጥሩ ስኬት ላይ ያለን ከስራ ቦታ ላይ ግጭት ተፈጠረና በቃ እንዳልነበረ ሆነ ማለት ነው። ያለው ሁለት ልጆች ተወልደዋል ለዛን ጊዜ ኑሮን መቀጠል ምን ይችላል ከዚህ በኋላ ያለው ነገር እንዴት ነው የሚል ጥያቄ ውስጥ የሚያስገባ ነገር ነበርና እኔ የምሰራበትን ቦታ መቀየር ነበረብኝ። ደግሞ በማከል አንዳንድ ውሳኔዎች እንደወሰን የተገደድኩባቸው ጊዜያቶች ነበሩ። በቃ ነገሮችን ለማስተካከል ትምርት ቤት ጆይን ለማድረግ አሜሪካን አንድ ቦታ ላይ አፕላይ አደረኩኝ ማለት ነው። እና የዛን ጊዜ ትምርት ቤቱ ተቀበለኝ ኤምባሲ ደግሞ ሪጀክት አደረገኝ። እና በዛ ወቅት ላይ በማከል ኤምባሲው ጥያቄ ያቀረብን ይያለ አንድ ውሳኔ ወሰነ። ኦሬዲ ስራ ቁም ያለሁኝ የሚቀጥለውን ደሞ የትምርት ቤቱ ሐሳብ አለ። ስለዚህ ከነበርንበት ቦታ ተከራይተን ከምንኖርበት ቦታ ሙቭ ማድረግ ነበረብን። ወደ ሳሪስ አካባቢ ነበር የምንኖረውና እዛ ተከራይተን የነበርንበት ቦታ ላይ እንግዲህ የኔ ከኔ መሄድ ጋራ ተያይዞ ልጆችንም ለማሳደግ የሚቀጥለውን ነገር ደሞ ለማየት ምንድነው ምናደርገው ያለን ያሰብን አንድ ሐሳብ መጣ። ማለት ቦታ ሙቭ ማድረግ እንዳለብን ወደ ቤተሰብ አካባቢ መቅረብ እንዳለባት ሐሳብ ተነጋገርንና እሷም ፕሮፖዝ አደረገች። እንግዲህ እኔም ከሄድኩኝ ኑሮ እንዳይከብድና አንዳንድ ነገሮች በቀላሉ መወጣት የምንችልበት መንገድ ጥሩ ሊሆን ይችላል ብለን ሐሳቡን ተቀበልነውና ወደዛ ሙቭ ያደረግንበት ጊዜ አንዱ ተግዳሮት ነበር። የሚገርመው ነገር በማከል እኔ ያሰብኩትም ያው ወደዛ የመውጣቱ ነገር አልሆነም። እዛው ወደ አየር ጤና አካባቢ ሙቭ አደረግን። የዛን ጊዜ ትንሽ ኑሮን የሚፈትን ነገር አጋጥሞን ነበር። ግን በመመካከር በአብሮነት ፍቅራችን በጣም ጠንካራ ስለነበረ ተወተነዋል። እና አንዳንድ ጊዜ የገንዘብ አቅርቦታችን መልካም የሚሆንበት ጊዜ አለ፣ ደግሞ አንዳንድ ጊዜ የሚጎድልበት ጊዜ አለ። እኔም ማገኝበት ጊዜ አለ፣ ደግሞ እሷ የምታገኝበት ጊዜ አለ። እኔም ማጣበት ጊዜ አለ፣ እሷ የምታጣበት ጊዜ አለ። እና በዛን ጊዜ ያለምንም ሪዘርቬሽን በቃ እግዚአብሔር ነው የሚያኖር እምነት ውስጣችን ስላለ ባለን ነገር አብሮነትን በማሳየት ፍቅርን በማሳየት እነዛን ጊዜያቶች ተወተናል። እና በጣም ማስታውሰው አንዳንድ ጊዜ እንደዚህ አይነት ቻሌንጅ ሲገጥም የገንዘብ ማጣት ልጆችን ለማስተማር ትምህርት ቤት የምናስተምርበትን ቦታ ሁሉ መቀየር ነበረብን። በጣም አስቸጋሪ ጊዜ ነበር። ይዛን ጊዜ ግን አለፍነው ያው በመነጋገርና አንዱ የገጠመን ተግዳሮት ይሄ ነው ብዬ እላለሁኝ እኔ። መልካም አለምስ ምን ታያለሽ? ግጭት ሲፈጠር ሴት ልጅ በጣም ጥበበኛ ናት ይባላል፣ ቤቷን የመምራት አቅም አላት ይላሉ። ምንድን ነበር አንቺ የቤትሽ የመምራት አቅም? ሌሎችስ ምን አይነት አቅም ሊኖራቸው ይገባል ታያለሽ? ያው እንግዲህ ግጭት ይፈጠራል። እንደውም ትዳር ልክ እንደ አዲስ ጫማ ነው ይባላል። መጀመሪያ ላይ አዲስ ጫማ እስኪለምድ ይልጣል፣ ያስቸግር፣ ምቾት አይሰጥም፣ እየቆየ ሲሄድ ነው። እና ከተለያየ ባክግራውንድ ነው የምትመጪው፣ የተለያየ አስተዳደግ አለ፣ የተለያየ መርህ አለ አይደለም። እሱ አንድ ቤት አድገሽ አንድ አይነት መመሪያ እየሰማሽ አንድ እናትና አባት ያሳደጋቸው እህትና ወንድሞች እንኳን ይጋጫሉ፣ ሊደባደቡም ይችላሉ፣ ብዙ ነገር አለ። እና ይሄ መጠበቅ መቻል አለብን። ግን እያለ ስሙዝ እየሆነ የሚመች ጫማ እየሆነ ሌላ አዲስ ሲመጣ እንኳን ቶሎ መርጠሽ የምታደርገው ያኛው መጀመሪያ ለለጦች ነበር። አሁን ግን
የተመቸሽን ታደርጋለሽና ግጭቶች እንደሚፈጠሩ መጀመሪያ ሰው ኤክስፔክት ማድረግ መቻል አለበት። አለበለዚያ ይደነብራል። እንዴ ነው እንዴ አረ በቀረብኝ የሚለው ነገር የሚመጣው መጀመሪያ ካለመጠበቅ ናቹራል ማለት ተፈጥሯዊ ነው። እግርና እግር የሚጋጫል ይላሉ አይደል? ስለዚህ ግን ግጭት ሲፈጠር ምን እናደርግ ነው ትልቁ ነገር። እኔ በተፈጥሮ ምንድነው ማረቀው በጣም የተናደድኩኝ ሰዓት አልናገር ወይ ተኛለው ወይ ወጣለው ከቤት ወይ ጻጥ ነው ማለት። በጣም ደግሞ ፍቅር ምትሆኝበት ታይም አለ አይደለ? የዛን ሰዓት ላይ ይሄ ነገር ልክ ነበር ወይ? በዚህ መልኩ መሆን ነበረበት ወይ? ያንዴ ተረጋግቷል ራሱንም ማየት ይችላል። እሱም በተናደደበት ሰዓት እኔም በተናደድኩበት ሰዓት ብንነጋገር ግን ቀለጠ ማለት ነው አገሩ። ኩርፊያ የለም ሴቶች ላይ አሁን ኩርፊያ አለ ይባላል። ባለመንገርን በዝምታና በኩርፊያ መካከል ርቀት አለ። እውነት ነው። እሱ እኔ ምርጫዬ ነው። አንድ ነገር ሲፈጠር እንዳልኩሽ ዝም ነው ማለት ዛሬ ከተናገርኩ ይብሳል። ስለዚህ ምርጫዬ ማኩረፍ ማለት የበለጠም ያናደዳት ወንዱን ከዛ ማለት ከመናገር ያልተናነሰ ነው። አዎ በቃ ዝም ነው ማለት ዝም እዛ ይመጣል። ያው ልክ ልንተኛ ስንል በቁጣቹ መሃል ፀሐይ ይግባ ይላልና መተኛት የለም እንግዲህ ፀሐይ ሊገባ ነው። መተኛት የለም ካስፈለገ ጋቢው ብርድ ልብሱ ምንም ይነሳል ማለት ነው። እና ቁጭት ያለሽ ጣጥ ብዬም ቁጭ ብል አይለቀኝም በቃ ሳናወራት አንተኛም ይላል። ሰው እናወራለን በቃ ተለምዷልና በቁጣችን ፀሐይ ይግባ እንዳትለኝ ይላል። ቀድሞኑ ግን በጣም ትልቅ መፍትሄ ነው አይደል? ተነጋግሮ መጣጣ መተኛት የለማ በቃ ቁጭ ብለሽ ታድሪያለሽ ማለት ነው። እሱን ከመተኛ ብሎ ንጣ ብሎ ማስቸገር ደግሞ የለም። መገዛት ላይ አልፌ ሄጄ ይሆናል ዝም ብያለሁ ምናምን ማታ ያቺ አለች አይደል ጊዜያችን የኛ የሁለታችን ሰዓት በቃ ወይ አትተኝ ማለት ነው። በቁጣች ውስጥ እኔ ነኝ ያጠፋሁት አንቺ ነሽ መነጋገር አለብን ይላልና እንነጋገራለን። ያን ያህል እኔ ብዙ ማስታውሰው ነገር የለም ማለት ያው ተጣልተን አናቅም ሳይሆን በቃ በዚህ መልክ ይፈታል። ውሎ አድሮ የሆነ ቦታ ሄዶ እንግዲህ ሁሉም ሰው ያያል አይደል? መቼ የሚያቀንም ማያቀንም ስፔሻሊ የሚያቁን ሰዎች ምስክሮች ናቸው። ተጣልተን ሰው አስታርቆን እኔ እኮ ከመክብብ ጋር ተጣልቻለሁ ብዬ ለሆነ ሰው አውርቼ እንደዚህ የለም ያገር እዛው ነው የሚፈታውና እኔ አንዳንዴ እንደውም ልጆቻችን በትዳር ውስጥ ጸብ የሌለ እንዳይመስላቸው ብዬ ሁሉ አስባለሁ። እንዳይመስላቸው አላ ስለሌለ አይደለም ግን ሶልቭ የምናደርግበት መንገድ ያ ሁለታችን ለብቻ ኢቭን ልጆች በመቅጣት እንኳን ከኔ ጋር ተጣላለች ከኔ ጋር ይፈታል እንጂ አልቅሶ ሄዶ አያባብለው። ከሱ ጋር ተጣልቶ የተቀጣለች እኔ ጋር መጥቶ መሸሸግ አይችልም። ግን የተቀጣበት መንገድ ካላሳመነኝ ትክክል ነው ወይ ቀድም በዚህ መንገድ መቅጣት ነበረብህ ወይ ተብለው በኋላ ይጠየቃል። አይቀር ፍለፊት ግን አይባልም። ሳይድ ያደርጋሉ ልጆች ኦ አባቴ አይወደኝም እናቴ ናት ማለት ነው ይላል ወዲያው ነው የሚሉት ልጆች። ስለዚህ ይሄን አናደርግ እንደዚህ ነው እንግዲህ ያው በጣም ደስ ይላል። በጣም ደስ የሚለው ከዛ እንግዲህ በጣም ብዙ ምንሮጥባቸው ነገሮች አሉ። ኑሮ አለ፣ ኑሮ ማሸነፍ አለ፣ ትምህርት ቤት የከልጆች ጋር ያለው ግንኙነት አለ፣ የኛ ስራ አለ። በቃ ኑሮ በጣም ፈታኝ ነው። ጊዜና አሁን የኑሮ ዘይቤያችን እየተቀየረ መጥቷል። በቃ ጊዜ የለንም እውነት ለመናገር በሩጫ ውስጥ ነው። በዛ ሩጫ ውስጥ አንዳንዶች ስራዬን ስል ልጆች ያመለጡኝ፣ አገልግሎቴን ስል ደግሞ ባለቤቴን አጣዋት። እያስደሰትኩ አይደለም ለሆነ ቦታ እናስደስትና ቤታችን ላይ ይጎላል። ቤታችን ደግሞ ያዝን ስንል የውጭ ይጎላል። እንዴት ነው አሁን ካለው ከዘመኑ ጋር ትዳራችሁን ያስታረቃችሁት? ከነበረው ደግሞ ዘመኑን ዋሽታችሁ ያስተካከላችኋቸው ነገሮች ምንድን ናቸው በሚል ሁለታችሁንም ተመሳሳይ ጥያቄ ልጠይቅና እናጠቃለን። ዋው በጣም ጥሩ ጥያቄ ነው። ትልቁ ተግዳሮት የዘመኑ ተግዳሮት ነው። እኛም ቤት አለ ይሄ ተግዳሮት። እውነት ነው። በጣም ሁላችንንም እየፈተነ ያለ ትልቅ ቻሌንጅ ነው። ግን ምንድነው እሱ ያው ጫና መፍጠር ያስፈልጋል ማለት ጊዜ ያብሮነት ጊዜያችን ላይ የመነጋገር ጊዜያችን ላይ እኛ በሳምንት ሁለት ቀን ያብሮነት ጊዜ አለ እና ያ ጊዜ አሁን እንዳልሽው በብዙ ይፈተናል ማለት በተለያየ ውጥረት አብረን እንዳናሳልፍ በተለያየ ነገር እርስ በርሳችን እንዳንገናኝ የተለያዩ የየራሳችን ሎድ የሆንባቸው ነገሮች ከቀን ቀን የራሱ የሆነ ጫና አለው። አዎ ግን እውነት ላይ ስንቆም ሌላ አማራጭ ስለሌለን
በቃ ይሄንን ነገር በጣም ሲሪየስሊ ማድረግ እንዳለብን ስለምናምን እርስ በርሳችን እየተከፋፈልን ማለት አሳይመንት አለ ሁሉም ቤት ውስጥ የመጀመሪያ ልጃችንም ሁለተኛውም ሶስተኛውም በቃ ሁሉ ጊዜ እንዲለማመዱት ምን ፈልገው የማንበብ ልማዳችን የአብሮ የመጸለይ ልማዳችን አብሮ የመነጋገር ልማዳችን በዛ መልኩ እንዲዳብር ፕሮግራም እናወጣለን ከራሳችን ነው መነሳት ያለብን ብለን ያንን እምነት ስትሮንግሊ እናራምዳለን እና ያው እርስ በርሳችን በመነጋገር ነው ይሄንን ነገር እያደረግን ያለ ነው እንዳልሹ ግን ስቲል አሁንም ችግሩ የለም ማለት አይቻልም ችግሩ አለ አንድ ሳምንት በተለያየ ሁኔታ ብንፈተን ሁለተኛ ሳምንት ላይ ከወደቅንበት እንነሳ ብለን እንጀምረዋለን አንዱን ቀን ሚስ ብናደርግ ሁለተኛው ላይ እንጀምረዋለን እና በአብሮነት ነው ያ ነገር መፍትሄ የሚያገኘውና የአብሮነት ጊዜያችን በተለያየ መንገድ ቢፈተንም ግን እንደው የተንገዳገደንም ቢሆን ያንን ነገር በማድረጋችን ጥሩ ተሞክሮ እንዲኖረን ምክንያት ሆኗል ብዬ አስባለሁ። ትልቅ ነገር ነው አለምስ ምን ታያለሽ? ያው እንደዚህ ነው ማለት የፋሚሊ ታይም አለን የማይነካ ማንደራደርበት ማለት ነው። በሳምንት ሁለት ቀን ማክሰኞና ሙስ በቃ በተራ ይደርሰናል ሁሉም ሰው እና በተለይ ብዙ ጊዜ ታይም ኪፐር ምናረጋ ትንሽ ልጃችን ናት ለማንም አትራራም እሷና ተነሱ ደርሷል ሰዓት ምናም ትላለች እሷ መክብብም በዚህ አጋጣሚ በጣም በቃ እኔ ብዙ ጊዜ ተደራራቢ ስራዎች ሰራለሁ እና ይደክመኛል ግን ኖ ተነሱ ብሎ ጨከን ሲል አይ በቃ ግድ ነው ማለት ነው ብዬ እንደሳለሁኝ እኔምና ያ ሁላችንም ቅድሚያ የምንሰጠው ነገር ነው ሁሉም አሁን ለምሳሌ ትልቋ ልጃችን ቅዳሜ ቁርስ ተረኛ እሷ ናት እኛ ተንተን ተነስተን ቅርባ ሰርተን ሁሉም የራሱ ኮሚትመንት አለው እኛ ቤት ውስጥና አብሮነታችንን በጣም ነው የምንወደው የሚቀዳደሩ ብዙ ነገሮች አሉ ግን አልፈን ያው እንደምንም ይያልን ማናስነካው ፓርት እሱን ነው ልጆቼን ማስጠናው ነኝ ጊዜ ኖረኛል ሁል ጊዜ ውሏቸውን መጥተው ይናገራሉ በተለይ ለኔ ማለት ነው ምንም አሁን ትምርት ቤት ጓደኛቸው ማን ነው አስተማሪ ማን ነው ሲሄድ አሃንተ ነህ ነው ማለት ስሙን ትምርት ቤት ምን እንደሚያሳልፉ ምን እንደሚማሩ የትኛው መምህር ምን አይነት የትኛው መምህርት ምን ሆም ብዬ ነው ይሄንን ባህል ያዳበርኩት ነገ አይደብቁኝም ማለት ነው ኢቭን አንዳንዴ ጓደኛ ይሄን አረገች ሲሉ እነሱስ ብዬ እኔ ገምታለሁ ስለዚህ ገፋፋቸዋለሁ እንዲነግሩኝ የሚደበቅ ነገር የለም ትምርት ቤት ሲሄድ ተሴም ያወሩኝ ነገር በሙሉ አለ እና በዚህ መልኩ አብሮነታችንን የቱ ጋር ነው የሚሉት የቱ ጋር ነው ያሉት የሚለውን ፎሎ እናደርጋለን እንከታተላቸዋለን ብዙ ሰዎች እንዴት ነው ልጆቻችሁን ያሳደጋችሁት በጣም ይገርማል ይሉናል እኛ ቤት በዚህ ውጣ በዚህ ውረድ የሚል ህግ አይደለም ያለው እንዲያረጉ ምን ፈልገውን እንኖረዋለን የኖርነውን ያያሉ ልጅ እንደዛ ነው አርጋ አታርክ ስላልሽው ሳይሆን ምን ያረገች ነው መቅደስ እንዴት ነው የምታረገው ግንኙነቷ እንዴት ነው ያ ሊገመግማል ያን ነው የሚከተለው ስለዚህ ይመስለኛል እኔ አሁን የተለየ ጥበብ አለን የተለየ ካልኩሌሽን አለልሽም ልጆቹ ግን በሁሉ ዘንድ የተወደዱ ሁሉም የሚመሰክርላቸው ናቸው ስለዚህ አይተዋል ማለት ነው ይሄንን ነው ምለውና በዚህ መልኩ አንድነታችንን አብሮነታችንን እንጠብቃል እንደሚገባ እንኳን ባንሆን ግን በጣም ኬር ምናደርገው ነገር እሱ ምናልባት አንድ ተጨማሪ ግን እዚች ጋ ልጨምርልሽ ልጆች ያው ቤት ውስጥ ባለ ስርዓት ቤት ውስጥ ባለ ግብአት ብቻ ሳይሆን የሚኖሩት ከውጭም ግፊት አለ እና አሁን እየተወራት እዚህ ያለኝ ነገር የዛሬ ምናልባት እንግዲህ 4 ነው 5 አመት የመጀመሪያ ልጃችን 5ኛ ክፍል ሆና እንግዳ የሆነ ጥያቄ ይዛ መጣች አስተውሳለሁኝ እና 5ኛ ክፍል ነች ያው ግፊቱ ቀላል አይደለም ትምርት ቤት ውስጥ የሚለማመዱት ነገር የሚያዩት ነገር እኛ ጋር የምታዩውና እዛ የምታዩው ነገር በጣም ተቃራኒ ፓራዶክስ ነበርና ምንድን ነው በቃ ለምንድን ነው እንደዚህ አይነት ጥያቄ የተፈጠረባት እስክንድል ድረስ አድርጎናል እና ምን መሰለሽ የጠየቀችው ጥያቄ ባባ አለች ጓደኛ መያዝ አለብኝ እንዴ አለች ጓደኛ ሁሉም እኮ ተያይዟል
አሁን በዚህ ጊዜ እንዴት ነው ማድረግ ያለው? የወንድ ጓደኛ ማለት ነው። የወንድ ጓደኛ ማለት ነው። እና እዛ ያለው ግፊት ቀላል አልነበረ። ምን አይነት በዚህ ወቅት ላይ እንደዚህ አይነት ነገር አይታሰብም። ያው እዚህ ቤት ውስጥ በመናስተምራት ትምርት ያለው ትሬንድ እንደዛ ነው። ግን ኖርማል እስኪመስል ድረስ የውጭው ግፊት ለካ ተጽዕኖ ፈጥሮባታል። ስለዚህ እሷን በደንብ ትራንስፓረንት ሆኖ ስለ ጓደኛ ማውራት ያስፈልግ ነበር። ሁሉንም በጊዜውና በሰዓቱ ውብ አድርጎ የሚሰራውን አሰራር በደንብ አድርጎ ግልጽ አድርጎ መናገር ያስፈልግ ነበር። ያለ ጊዜ የሆነ ነገር ችግር እንደሚፈጥር በጊዜውና በሰዓቱ ደግሞ እንዴት የተዋበ ሊሆን እንደሚችል ግልጽ በሆነ መንገድ ማነጋገር ያስፈልግ ነበርና በጣም ኮንቪንስድ ሆነች። በጣም ደስ አላት። ከዛ ስቲል በጣም በሚገርም ሁኔታ ሞዴል የሆነ ጥሩ ነገር እንዳላት ከተማሪዎችም ካስተማሪዎችም እስክንሰማ ድረስ ያ ህይወቷ ተገንብቷልና ግፊቱ ቀላል አይደለም ከውጭም የሚመጣው ነገር። በጣም እውነት ነው። በጣም እናመሰግናለን። የሰዓት ጊዜያችን ገደበን እና ረጅሙን የህይወታችሁን ጉዞ ብንነጋገር ብዙ ትምህርታዊ ነገር አለው። ሰዓት ስለሚገድበን ነው ማለት የምትፈልጉት ፍቅራችሁን መገላለጽ ከፈለጋችሁ ደግሞ አደባባይ 20 አመት እየደረሰ ስለሆነ ይሄ ለልጆቻችሁ። እሺ እኔ ልጀምር መሰለኝ ሳጨዘም ብለዋል። ማመስከን ሚቻላል አይደለ? ሚቻላል። ብዙ ውጣ ወረድ በገጠመን ጊዜ ከባድ ነበር ቀድም መክብብ ያነሳው ነገርና ቻሌንጅ በገጠመን ጊዜ ከባዱን ጊዜ ቤተሰቦቻችን ከጎናችን ስለነበሩ ማለፍ ችለናልና በዚህ አጋጣሚ መክብብንም ቤተሰቦች የኔንም ቤተሰቦች ተመልሰን ወደኔ ቤትና ወደኔ ቤተሰቦች ቤት ነው የገባ ነው። ስቲል አብረውና ያሉትና ቀላል አይደለም። የኛ ጽናት የኛ ፍቅር ብቻ ሳይሆን የነሱም ደግሞ ከኛ ጋር አብረው መሆን እዚህ እንድንደርስ እንዳንፈርስ እንዳንለያይ ቤተሰብ ማስተዋጽኦ ያደርጋል ማለት ነውና ይሄንን አድርገዋል። በጣም እናመሰግናለን። እንግዲህ ፍቅርን ከመግለጽ አንጻር ሁሌም ምለው ነገር አለ። እንደገና ድጋሚ ሁለቴም ሶስቴም እድል ቢሰጠኝ አንተን ነው ማገባው ለዋለሁኝ። መክብብን ሌላ ምንም ምርጫ የለኝም አልጸጸትም። በቃ ትክክል ነው በህይወቴ ሆኖ ብየምለው እሱን ማግባቴ ነው። ካንተ በጣም እግዚአብሔርን መፍራት ተመረ ያለው እኔም ልጆቼም በቃ ድንቅ ሰው ነህ በጣም ነው ሞድ አንተ ለሰጠኝ እግዚአብሔር ይመስገን አመሰግናለሁ እናንተንም አመሰግናለሁ። በጣም ደስ ይላል። ሩም አገናለሁ። Thank you በጣም ነው ማመሰግነው። እኔም በቅድሚያ ይሄንን የመሰለ ኢንተርቪው እንድናደርግ እናንተም ስለጠራችሁን ደግሞም ከዛም ባለፈ እውነት ነው በህይወታችን በጣም ትልልቁን ሚና የተጫወቱ ቤተሰቦቻችን መጀመሪያ ላይ እንደተናገርሽው እንዲያውም ስለዛ ነገር ብዙ ማነሳውም ነገር ነበረ። ማለት ቤተሰብ በጣም ትልቁን መሰረት ጥሏል ለኛም ጽናት ለኛም ውበት ሲኒየሮቻችን በጣም ትልልቅ አሻራቸውን አኑረውብናል እና ከኛም የበለጠ ተሞክሮ አላቸው። አብረን የምናገለግለው አገልግሎት አለ በማህበረሰቡ ዘንድ በጣም ትልልቅ ስራዎችን ለመስራት የሚያስችል ትልልቅ ሴት ያላቸው ናቸው። ምናልባት እድል ከተሰጠን ሌላ ጊዜ እሱን ሼር እናደርጋለን እና በጣም ልናመሰግናቸው ይገባል። ሌላው ፍቅራችሁን መግለጽ ስላልሽው ነገር መቼም በጣም ትልቅ እድል ነው። ያው ሁሉ ጊዜ ትልቁ ነገር በፍቅር ላይ ነው የተመሰረተው። ፍቅር ግን ከቃላትም ባለፈ ያው ፍቅራችን መንገልጽባቸው በጣም ልዩ ልዩ መንገዶች አሉ። ግን በዚህ አጋጣሚ ይሄንን ሚዲያ ለሚያዩ ሁሉ በጣም መወዳትን ማከብራትን በጣም ለነዚህ አመታት ለመዝለቅ ለመጽናት ምክንያት የሆነችዋን ባለቤት ያጠገብ ያርጌ እንዳደንቅ ስለተፈቀደልኝ በጣም ደስ ይለኛል። በጣም ነው መወድሽ። ሁሌም እንደምወድሽ ደግሞ ታውቂያለሽ። በጣም እግዚአብሔርን ስላንቺ አመሰግናለሁ። እግዚአብሔር ስላደረገው ነገር ሁሉ ጊዜ ምስጋና ነው ውስጤ ያለው። በሚችለው መንገድ ሁሉ ያው ከላይ የተቀበልኩትን ትእዛዝ በመፈጸም አሁንም መውደዴን በመግለጽ አብረን እናሳልፋለን። ወድሻለሁ አከብርሻለሁ። ያ
በጣም ደስ ትላላችሁ። እኛም እዚህ ድረስ ስቱዲያችን ደስ መጣችሁ ከዳራችሁ ጉዞ ስላጋራችሁን በጣም እናመሰግናለን። ሁሌ እንደምንለው በጣም ትልቅ መድረክ ነውና አደባባይ ፊት ቆሞ ራሱ ስለተዳራ ጋር ለማውራት መፍቀድ በራሱ በጣም ትልቅ ነገር ነው። ምክንያቱም በአደባባይ ይገለጣል ብዙ ነገርና ያንን ተጽኖ በልበ ሙሉነትና በእውነተኝነት መጥቶ መናገር መቻል ቀላል አይደለም። እናንተም ከዚህ በላይ ረጅም ጊዜ አብራችሁ ደግሞ ዘልቃችሁ ብዙሃን እንድታስተምሩ እንመኛለን። እናመሰግናለን በጣም እናመሰግናለን። እንቀጥላለን በድጋሚ ሳምንት ሌሎች በተዳራቸው ጉዞ ያደረጉ ስኬታማ ጥንዶችን እናቀርባለን። መልካም ጊዜ። ደስ ትላላችሁ በጣም።